ከኦርቶዶክስ ተዋህዶ ቤተክርስቲያን ወደ ፕሮቴስታንቱ የተጠጋ ተሃድሶዎች የሚጠቀሙበትን ይዞ ተገለጠ ፍኖተ ጽድቅ የሚባለውን በዝማሬ ዘፈን እያስመሰለ ዘፈን ለሚፈልጉ ከቤተክርስቲያን ለተለዩ ሰዎች መፍትሄ ሆኖ መጥተዋል የቤተክርስቲያን የአሬዳዊ ዝማሬን የምናቃቸው ሰዎች የምናቅ ሰዎች ወይም የምንናፍቅ ሰዎች ደግሞ ጠላት ሆኖብን መጥተዋል ጋሽ በጣም እኔ ነኝ እነዚህ ሰዎች ምንድነው ሱ ከሆኑት ዘመን በላይ ኮ ኦርቶዶክስ ናቸው ታድሶነት ኮሆን የመጣ ቲክቶከርም በለው መምህርም በለው ጋዜጠኛም በለው እኛ የምንሰራው ሰዎች ህብረት የለንም ክፍተታችን ነው ያስመታ ነው ያለው ጭራሽ ኦርቶዶክሳዊ ዜማ ምሳሪያ ማነላቸው ዓለም የምትዘንጥበት የምትፏልልበት ዜማ ነው እዛ መድረክ ላይ ያያየን ያለ ነው እንደገና ማነጻጸር ይቻላል እኮ እኛ ሁን ስንዘምር አውደ ባሪኮ አመት ነይ ማርያም ለምረት ወሳይ ይሄ የቅዱስ ያሬት ድጓ ነው በስሙ ወል ለመንፈስ ቅዱስ አህዶ አምላክ አሚን ሰላም ጠና ክብሯን ክብራን ተመልካቾቻችን እንደምን አላችሁ የማህበር ሚዲያ ነው ነጋሽ በዳዳ ነኝ ከእናንተ ጋር ቆይታን አደርጋለሁ ዛሬ ለመጀመሪያ ጊዜ በስቱዲዮችን ተገኝተው ከኛ ጋር ቆይታን የሚያደርጉት መምህር ግሩም ናቸው መምህር ግሩም በተለያዩ መገናኛ ብዙሀን ታውቋቸዋላችሁ ቀድሞ በኢትዮርት ሚዲያ ከዛም በኋላ ደግሞ አሁን ወርቄ እያልን ነው እየጠራን ያለ እና በወርቅ ዘንግ ላይ ደከም ሲለንም ዘንግ እንላለን ለመመርኮዝ ነው ብለዋል መምህር የራሳችንም አለ የወፍታ ሚዲያ እሱን በደንብ እንመጣበታለን በየነው እናስተዋውቃለን ይሄ ቀድሞ የነበረ ነው እነጥ ሚዲያ አለ አሁን ደግሞ በራሶት ሚዲያም የወፍታ ሚዲያ አለ እሱንም ሊንኩን እናስቀምጣለን ከሰር በነገራችን ላይ መምህርን የምታገኙበት አሁን ግን ትክለኛ መገኛቸው ደግሞ የወርቅ ዘንግ ከመምህር መስፍን ጋር በጣም ይገርሙ ሰው ናቸው ከሳቸው ጋር ቆይታን እያደረጉ ነው ማህበር ሚዲያን ሼር አድርጉት ሰብስክራይብ አድርጉት የተለያዩ ኦርቶዶክሳዊ የሆኑ ሀሳቦችን ያለምንም ፍራቻ ያለምንም ድፍረትም ምክንያቱም የማይገባን እንድፍረት አናደርግም ግን ለቤተክርስቲያን የሆናል ያለውን ነገር በሙሉ ደግሞ ድምፅ በመሆን ወደ እናንተ የምናስተላለፍበት ነው ቤተክርስቲያን ደከመች ሲባል ቤተክርስቲያን ችግር መጣባት ሲባል አባቶቻችን መካከል ሌላ ነገር ገብቶ በጸሎት ራሳቸውን ዝቅ በሚያደርጉበት ጊዜ ችግር እየጠበቀ የቤተ ክርስቲያን ስን ጥቃት ከፍ ለማድረግ የመጣው አንድ ተቋም አለ ይህ ደግሞ ፍኖተ ጽድቅ ይባላል ጥር 14 ላይ ቤተ ክርስቲያን ያን ያልችግር በነበረችበት ጊዜ ላይ ገኖ ለመውጣት ያደረገውን ጥረት እናያለን ከዛ በኋላ የቤተ ክርስቲያን ልጆች አንድነታቸውን ባስጠበቁበት መምህራን ባወገዙበት አባቶች አቁሙ ብሎ በተናገሩበት አሁን ደግሞ ትንሽዬ ስን ጥቃት መጥቷል ተብሎ ሀምሌ 9 ከመድረሱ በፊት ሌላ ጉድ ይዞልን መጥቷል ፍኖተ ጽድቅ ማለት ነው ይህ ፍኖተ ጽድቅ የሚባለው ተቋም ማን ነው ምንድን ነው አላማው የሚለውን ነገር ነው የምናየው ከሀፍታ ቆይታ በኋላ እንመለሳለን አብራችኑ ነው ክብራን ተመልካቾቻችን ተመልሰን ተገናኝተናል ከእኛ ጋር ቆይታን እያደረጋችሁ ስለሆነ እናመሰግናለን በተለያየ መልኩ እንዴት ብዙዋን ኦርቶዶክሳውያን እንለያያለን በአንድ ጉዳይ እንዴት ሁለት እንሆናለን በቃ ለቤተ ክርስቲያን አይሆንም ካልን ለቤተ ክርስቲያን አይሆንም በሚለውን እንጂ መከተል ያለብን ምን ችግር አለው የሚል አካላትን እየመጣ ነው ያለው ፍኖተ ጽድቅ የሚባለውን በዝማሬ ዘፈን እያስመሰለ ዘፈን ለሚፈልጉ ከቤተ ክርስቲያን ለተለዩ ሰዎች መፍትሄ ሆኖ መጥቷል የቤተ ክርስቲያን የአሬዳዊ ዝማሬን የምናቃቸው ሰዎች የምናቅ ሰዎች ወይም የምንናፍቅ ሰዎች ደግሞ ጠላት ሆኖብን መጥቷል ፍኖተ ጽድቅ ቀድሞ የነበረበት ተቃውሞ የተነሳበት ምክንያት ምን ነበረ መምህር ከዚህ ጋር ደግሞ በጥብቅ ሲተቹም ስመለከት ስለነበረ መልካም የማህበር ሚዲያ ተመልካቾች ጤና ስትልኝ እንደምናላችሁ በቅድሚያ ግን እንደው ጋሽ በጣም እኔ አድናቂያችሁ ነኝ ለምንድ ነው ይሄንን የምለው እውነት ለመናገር ነው አንዳንድ ጊዜ በቤተክርስቲያናችን ይሄ መሞጋገሱ ትህትና አለ በአቶ ርስ የምንገለጥበት ስለሆነ ሙገሳውን አንፈልገውም እና እንጂ ማህበር ሚዲያ የቁርጥ ቀን ልጅ ነው የተብሲያ በተለይ በተለይ በዛ በጭንቁ ቀን የነበረውን ቀን በቀን እያመመህን ከሰራተኞች ጋር ያንን ልታሳይ የምትሞክረ የቤተክርስቲያንን ችግሯን ለመድፈን የምትረራጥበት መንገድ እጅግ ሳላደንቅ አላልፈው አልፈ በጣም እንዲህ አይነት ሚዲያዎች መኖር አለባቸው ሌላው የአንተ ኳሊቲ ህብረትን አንድነትን ትፈልጋለህና እንደምትፈልገው እንደሁም እየሆነልህ አለም ከዚ በኋላ ህብረቱን እንኳን በእርሶ ተጀምሮ ነበር ና ቀን ኳላልልንም እን ጥራ አራቱ መጣብን እንጂ ጥራ 15 የህብረታችን መጀመሪያ ነበር እንዲህ ማንም አይፈነጭብንም ነበረ ከመቶ በላይ ጋዜጠኞች እንዲሁም ሚዲያ የተሰባስበን ሰኞ ለታ በቤተክነት ትልቅ ስራ እንሰራለን ብለን ብጽቡን አብርሃምና ብጽቡነ ጴጥሮስ ኃላፊነት ሰጥተው ብፁ አቡነ ጴጥሮስ ማለት ነው በእርሶ ሰብሳቢነት የተጀመረው ማለት ነው እንዲሁም በመመር መስፈር ጠሪነት እኔም ነበርኩበት ከላፊነት ያ አልሆነም በእርግጠኝነት እንመለስበታለን ዛሬ ወደ ፕሮግራም የገባሁት በፍጹም ደምስሬ ተገታትሮ ነው ምክንያቱም የቤተ ክርስቲያን አደጋ ከፊታችን አለ ፍኖተ ጽድቅ የሚባል ይህ ተቋም ምንድነው አላማው ለምንድነው ተቃውሞ የተነሳበት ራስ ምን ነበረ መልካም እንግዲህ ወደ ፍኖተ ንግባ እንግዲ እናንተ በርቱ ከልብ ፍኖተ ጽድቅ እንግዲህ የዛሬ አመት ገደማ ታስታውስ ከሆነ በፍኖተ ጽድቅ የቴሌቪዥን መርሃ ግብር በሚል የዩቲዩብ ቻናል በመጣ ጊዜ ለሁላችንም እንግዳ ነበር ይዞ የመጣው የአዘማመር ሁኔታ ፍጹም ከቤተክርስቲያን የምን የተለየ የማናውቀው ለምን ሁላችን በቤተክርስቲያን ያደግ ነው ቅዳሴውን የቅዱስ ያሬድን የማህሌቱን ሁሉ ነገር እናቀዋለ እና በፍጹም ከኦርቶዶክስ ተዋህዶ ቤተክርስቲያን ወደ ፕሮቴስታንቱ የተጠጋ ታድሶዎች የሚጠቀሙበትን ይዞ ተገለጠ ያን ጊዜ ሁላችንም ይሄ ነገር እንዴት ነው አስቀድሞ ለትችት ከመሄድ በፊት ማህበሩን ይመሩ ለነበሩ ማህበሩ ጋር ውስጥ ለነበሩ ይሰሩ ለነበሩ ሰዎች ምንድነው ይሄ ነገር ከቤተ ክርስቲያን ቋንቋውም ለዛውም ከቤተ ክርስቲያን ውጭ ነው ምንድን ነው ይሄ በሚል ለመከላከል ይሄን ነገራቸውን እንዲያሻሽሉ ለማድረግ ሙከር አደረግን ነገር ግን የነበረው ግብረ መልስ ምን አገባችው አይነት ስሜት ሲሆን ቀጥታ ሚዲያ ላይ ወጣ ሚዲያ ላይ ስንወጣ ይሄ የቤተ ድምፅ አይደለም የዝማሬው መሳሪያዎች የዝማሬው ሁኔታ የቀረበበት አጠቃላይ ነገሩን ስንመለከት ከቅዱስ ያሬድ ለሃ የተባሃል ውጪ ነው ስለዚህ መወገዝ አለበት የሚል ይዘን ወጣን ከዛ ኦርቶዶክሳውያን በሙሉ ይሄ ነገር ልክ እንዳልሆነ ተርተው በጣም በአንድ ድምፅ በሚባል መልኩ አወገዙ ሁሉም ሰዎች በዛ ወቅት ወንድሜ ነጋሽ በርካታ ነገር ደርሶብናል እዛቻ ደርሶብናል አልፋችሁ ተቀመጡ ድልላም መቶልን ነበረ ይን ብንሰጣችሁ የሚል እነዚያን ነገሮች በሙሉ ታግሰን እናልፈን የመጣበት የተገለጠበት መንገድ ጥሩ ስላልነበረ ፍጹም ተከላክለ ነው ፍጹም ተቃውመ ነው በሚዲያ ለብዙዎች እንዲደርስ አድርገናል የተገለጠበት ምንድነው ካልከኝ ፍጹም ፕሮቴስታንታዊ የሆነ የዝማሬ ሁኔታና የአዘማመር ሁኔታና አጠቃላይ ለምሳሌ ሽብሸባ አይን መጨፈን ይሄ ብቻ አይደለም ቤተክርስቲያን የምትገለገልባቸውን መሳሪያ ከመጣስ አልፎ ግጥሞችን እስከ መቀየር ለምሳሌ እኛ አሁን ስንዘምር አውደ አመት ለባርቆ ባርቆ አውደ አመት ነይ ማርያም ለምረት ወሳይ ይሄ የቅዱስ ያሬ ድጓ ነው ይሄን አውደ አመት ለባርኮ ነይ ማርያም ለምረት ወሳይል የሚለውን ቆመ እግዚአብሔር ማይከል ይነብለው ቀይረውታል የመቤታችንን ስም ላለ መጥራት ለምረትና ለይቅርታ ነይ ነው የሚለው ቅዱስ ያሬ ለምን አንቺ ታማ ልጃለሽ ከልጅ ነው እኛ ሰአሪ ለነቅድስ ስለምንላት ማለት ነው ያንን በመቀየር እንዲህ አይነት ቅያሪያዎችን ሁሉ በማድረግ ኢየሱስ ክርስቶስን ማይከል መካከለኛ እንግዲህ የሚለው ፕሮቴስታንቶች ናቸው ይቆብልኛል ያማልግልኛል የሚል መገለጫ ለያዘ መልኩ ማለት ነው በእንዲህ አይነት መልኩ ተለውጠው ሲመጡ ፍጹም ፕሮቴስታንት ይህን አረግና ግጥም ቆመ ማይከለ ባህር በሚለው ዜማ ላይ ሲያወዳድሩት አይቻለሁ ምንድን ነው እሱ ልዩነቱ አሁን ያልነው ዜማ እና ቆመ ማይከለ ባህር ለጥምቀት የሚዘመር ዜማ አለ የዜማቸው ልዩነት የለው ነው እያወዳደሩ ነገሩ ያለው ምንድን ነው ቆመ እግዚአብሔር ማይከሌነ የጥምቀቱ ሀዲጎ ተሳብቻች ነው ቆመ ማይከለ ባይር ነው ባይር እሱ ማለት ማለት ነው ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር መስጋና ይግባው ና በጥር 11 በምናከብረው ቆመ ማይከለባይር ብለን የምንለው ክርስቶስ ማይከለባር ቆመው በእደ ዮሐንስ የተጠመቀውን ለማንሳት ነው ቅዱስ ያሬድ ግን አሁዳ ዓመት ለባረኮ ያለው አውደ አመት ለበረከት እንዲሆንልን ለባርኮት እንዲሆንልን ምህረትና የቅርታን ከልጅሽ ዘንድ ይዘሽ ቤታችን ነይልን የሚለው ነው የመቤታችን ስም ነው በቃ ስሟ ነው ያን ደግሞ በኋላ ላይ በምናየው በደንብ እናየዋለን በነገራችን ላይ አንትኑን መሰረዝ ብቻ ሳይሆን እኔ ሄጅ ያለው አንዴ ምክንያቱም ማየት አዎ የ2014 ጥምቀት ካለፈ በኋላ አንድ ጉባኤ ተዘጋጅቶ ነበር ጳጳሳት መገኛቸው እዛ ነው የነበረበት ጊዜ ላይ መርሃ ግብሩ የኦርቶዶክስ ነው ተብሎ መጥቶ መምህር ደረጀ ነጋ ተነስቱ ተነስቶ መድረክ ላይ ወጥቶ ውረዱ ብሎ ከከበሮ ላይ ከበሮ ነው መቀመጫቸው እንግዲህ አንደኛው የምስጋና ማቅረቢያ አንደኛው መሳሪያ ነው ይዜማ መሳሪያ ነው እሱን ገልብጠው ተቀምጣውበት ነበር ምን ለነነው እኛ ሰዎች አይደለም ያለ ነው ፍኖተ ጽድቅ የሚለው በዩቲዩብ የሚተላለፈው ሀሳብ ትክክል አይደለም ከፍኖተ ጽድቅ ጀርባ ያሉ ሰዎች ሰው ናቸው ትክክል ሊሆኑ ይችላሉ በራሳቸው የሚያወጡት ሀሳብ መድረክ ላይ የሚወጡት ክርስትናን በመወከል የሚያስተላልፉት ነገር ግን ትክክል አይደለም መጀመሪያው ላይ ለዚሁ ባለቤት ባለ ሀብቱን አቶ ጸጋይ ደውዬላቸው ነበር በጣም በረዥም ጊዜ ነው ያወሯቸው ምንድን ችግሩ ለምንድን ነው እዚህ የምትገቡት በጣም ከአንድ ሰዓት በላይ አውርተናል እኛ ተዋህዶን ያጠፋ ነውን ያህል ልንክስ እንፈልጋለን የሚሉ ሀሳቦች አለ እኛ እየተካስን ነው እየተካስን ስለሆነ የተሻለውን ነገር ልናመጣ እንፈልጋለን የሚል ሀሳብ ነበር የሰጡኝ አሁን የተሻለውን ጥፋት ነው እያመጣችሁ ያላችሁት አቶ ተጸጋይ ግዴ ለምቆም ብላችሁ አስቡት አሁን ደግሞ ከቤተ ክነትም ይሁን ከሆኑ ጳጳሳት ፈቃድ አግኝተናል በሚል ተዋህዶች እየተበረዙን ያሉት ምንም የማያውቁ አማኞች ወደዛ እየተሳቡ ነው ያሉበት በነገራችን ላይ ነጋሽ ይሄ ፈቃድ የሚለው ነገር ጉዳዩ ጠቅላይ ቤተክነት ደርሶ ነበር ይሄ ጉዳይ ከመጣ በኋላ ተናጋሪዎች የሆኑ ሰዎች ተጠርተን የሚዲያ ባለሙያዎች የተወሰኑት ተጠርተው እንደውም እኮ ያቀድም ያልከው የስልጠናው ጉዳይ የመጣው ከዛ በኋላ ነው ብፁ አባታችን ብፁ አቡነ አብርሃም ዘንድ ደረስን የማህበራዊ አንቂ የሚባሉት ቲክቶክ ላይ ያሉት ልጆች እኔም ጨምሮ ሌሎችም የሚዲያ ሰዎች ብፁ አባታችንን ካደረሰ የሚሰጣቸው መረጃና እውነታው አይገናኝም ሌላው ቀርቶ ለነሱ ብዙ አባታችን ብዙ አቡን አብርሃም ያበሳ መሆን አለባቸው እውነት ነው አባት ስለሆኑ ማንም ከቤት እንዲወጣ እንኳን እሳቸው እኛ ማንም ከቤት እንዲወጣ አንፈልግም ምንድን ነው ያለው ነገር በዘዴ ነው መሆን ያለበት ቀስ ብለን ነው የሚል ጥያቄ በሚያደርጉ ሰዓት ቅድም የነገርኩሁን የዝማሪዎቹ ግጥሞች በምን በምን መንገድ እየተቀየሩ እንደሆነ እንዲማ ከሆነ አንደኛ ታጋይ እኛ ነው የምንሆነው እኛ የምንሆነው ጉዳዩን ብደንብ አድርገን አስረድተን ከጭብጥ ከያዙ በኋላ ይሄ ከሆነ ፍጹም ስተት አካሄድ ነው እየሄድ ያለው ስለዚህ እኛ አጣሪ መድበን ጉዳዩን አስተካክለን ወደ መስመር እናስገባለን ለምን ይሄን አልኩ መሰለ አሁን ቅድም አንተ መረጃ አለኝ ማስረጃ አለኝ ከጳጳሳት የተሰጠኝ ጠጋ ብለ ብጠ ቆምነም የለው ሌላው ቀርቶ ብፁ አቡነ ሳይሮስ ምንድን ያሉት መድረክ ላይ የታቦት ንግስ ላይ እውነት ነው ሰውየ ድርጅቱ አብያተ ክርስቲያናትን ያግዛል ብዙ እርዳታ ያደርጋል በሚሊዮን የሚቆጠር እርዳታ ስለሚያደርግልን ግን ስርዓተ ቤተክርስቲያን ይጣስ ማለታችን ግን አይደለም ያም ሲሆን ቆመና እናይም ብለዋል ቪዲዮ ዩ ላይ አዎ ብለዋል ብዙ ጊዜ ደጋግሞ ብለዋል ምንድነው እኛ እያልን ያለ ነው ማንም ይወገዝ ሰውየውም ተመልሶ እዛ ይሄድ ልጆቹም ይበተኑ አደለም እያለ ቅድም ብለ የሚሰማው ድምፅ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድምፅ አይደለም የሚሸተው ሽታ ኦርቶዶክሳዊ ቤተመቅደስ ቤተመቅደስ አይልም ሌላ ቦታ ነው የሚቀላውጠው ሌላ ቦታ የሚቀላውጥ ደግሞ የራሱ የማያጠግበው ሰው ነው ቤተክርስቲያን ደግሞ ስንዱመቤት ነች ምን አተን ነው ወደ ሌላ ምን ሄደው እሺ እንመለ ሰዎቹ ከዚህ በፊት ራሱ ሰውየውን ጨምሮ ተሀድሶ ነበሩ እናሰግድ ነበሩ ሌላም ሌላም ብዙ ነገር ነበረ መረጃ ያለን መጡ ወደ ቤተክርስቲያን ወደ ቤተክርስቲያን ሲመጡ አገልግሎቱን ከፈለጉ ቤተክርስቲያን መካስ ከፈለጉ ለምን ከስርአቷ መውጣት አስፈለገ ነገሮች እኮ የተገለጡ መጡ የተገለጡ መጡ ፍጥነት አይን ጨፍኖ የሚዘምረው የዘማሪ አጃቢ ብዛት በግርፍ የሚገረፉ መሳሪያዎች ሌላ የፐርከሽን ውድ ምናምን የሚባሉ ነገሮች ጭራሽ ኦርቶዶክሳዊ የያሬድ ዜማ መሳሪያ ማንላቸው አለም የምትዘንጥበት የምትፏልልበት ዜማን ነው እዛ መድረክ ላይ እያየን ያለ ነው እንደገና ማነጻጸር ይቻላል እኛ ቤተክርስቲያን ውስጥ ያደግ ነው ይሄ ዝማሬ ለማን ይቀርባል ብለን የፕሮቴስታንቱን ዝማሬ በአንድ ስክሪን የእነሱን ዝማሬ በአንድ ስክሪን የኢትዮጵያ ኦርቶዶክስን አገልጋዮች ዝማሬ በአንድ ስክሪን አድርገው ወደ ማን እንደሚቀርብ ማየት ይቻላል ምንም ጥያቄ ነው ስለዚህ እኛ እያልን ያለ ነው መረጃ አለን ማስረጃ አለን ብፁ አባታችን ከል ተቀብለዋል አሮሊቃነ ጳጳሳት በብዛት እኛ ጋር መጥተዋል ታዋቂ መምህር አና ሰባኪያን መጥተዋል የሚለው የቤተ ክርስቲያንን ስርዓት ለማስጠበቅ ማስረጃ አይሆንም ወይም ለመጣስ ሊሄዱ ይችላሉ በነገራችን ላይ ዝማሬ ነው እስካሁን እየወጣ ያለው ዝማሬ ነው ኢንተርቪው አላወጡ ኢንተርቪው በገፍ ሰርተዋል ሰርተዋል ብዙ በገፍ የዛን ጊዜ ስንሄድ በጣም የሚያስደነግጥ ስድስት ስቱዲዮ ነው ያየ ነው ተነቃቃይ ነው ማ አዳራሹ ከመግባታችን በፊት ተነቃቃይ ጠዋት ኢንተርቪው ተሰርቶበት ከሰዓት የሚነቃቀል ነው ምል ያ ማለት ስድስቱ ስቱዲዮ ውስጥ አራት ሶስት ካሜራዎች ቆሞ አዳራሹ ላይ ደግሞ ከሀያ በላይ ካሜራ አለ በትልቅ አቅም የመጣው ችግር የለውም ደስ ይለናል የተዋህዱ ክብር ከፍ ለማድረግ የሚያደርጉትን አባቶችን በአንድ ቦታ ልጆቻቸውን እንዲያገኙ የሚደረገው ጥረት ከልብ እናመሰግናለን ግን ውስጡ እየመሰለን በዚህ አቅም ያቅም የተመጣው ተዋህዶ ላይ መከራ ለመሆን ነው የሚመስል ነው አንዳንዴ የሚነሱ ሀሳብ እዛ ስለነበሩ እንደው እስኪወጡ ጊዜ ያስፈልጓቸዋል ተው የሚሉ ሰዎች አሁን ስንት ጊዜ ሆነ ለምን እሱን እናነሳለን እነዚህ ሰዎች ተዋ ከሆኑት ዘመን በላይ ኦርቶዶክስ ናቸው ተሐድሶነት ከሆነ ይመጣል ልማድ እንኳን ካለ ሊለምዱ የሚገባ የነበረው ተሃድሶ ውስጥ ሆነው ኦርቶዶክስ ነበረ ሊለምዱ የሚገባ የእድሜህን ከግማሽ በላይ የኖርክበት ነው አ ለምትመጠው ልብህ እዛ ስለሆነ ነው መውጣት ያልተቻለው እንጂ ይሄ የጊዜ ጉዳይ አይደለምና እንደዚህ የሚሉ ሰዎች ቢተዉ አሁን እንግዲህ እንደ ግንባር ስጋ ፊልድ ለፊት የመጣውን ነው እያወራን ያለ ከቤተ ክነት ከደብር ከአስተዳዳሪ ከምን እዛ የሚከሰከሱ አሉ ወጥቶ ተብሎ በወደ ምረት ሄዱ ተብሎ ከፍኖ ጋር አንድም ቤተክርስቲያንን አይጠቅሙ ሁለተኛም በግል አቶ ጸጋይን አይጠቅሙ አቶ ጸጋዬ ባለሀብቱ ናቸው ቤተክርስቲያኖችን መርዳት አገልጋዮችን መርዳት ብዙ ላሉ ይቀጥሉበት እጃችሁ አይንጠፍ ከቻሉ ማህበር ሚዲያንም ይርዱት ከፍ ይሄ አይደለም ጻባችን ግን በፍኖተ ጽድቅ ዩቲዩብ የምትመጣው ነገር ስተት ናት ታዛው ከሆነ አዛዡ ያቁም ሳይታዘዙ ከሆነ ደግሞ ስርዓት አይደለም አቁሙ በድለላ ስራ አባቶችን የሚያመጡ ወጣቶችን የሚወስዱ አገልጋይ ሰባኪዎችን ዘማሪዎችን የሚያዘጋጁ አገልጋዩ ደግሞ የቤተክርስቲያን ምረት እየመሰለው መለያ ነገር የለውም ሄዶ ለአውሬ እየተሰጠ እነ ልሳነ ክርስቶስ መምር ጳውሎስን ነው እንዴ በነዚህ ምንተቸው እነ መምህር ተስፋ ነው በዚህ ምንተቸው እንዳያነካኩብን ስለምንፈላል ተቀየሙን እኩ ሁሉ አሁንኛ ነጋሽ በዚህ አጋጣሚ ይሄን ስላነሳው መምህራን እኮ ተቀየሙን እኛ ነው አሁን ብዙ መምህራን አኩርፎይ ነበር ጉዳዩ እንኳን ከራሴ ውድ መምህራን አሁን ያነሳቸው መምህራን እ የቤተክርስቲያን እንቁ መምህራን ናቸው የቤተክርስቲያንን ትምህርት ተምረው ያደጉ ለቤተክርስቲያን ጠበቃ የሚሆኑ የሚቆሙ ዋጋም የከፈሉ ናቸው እኛ ያነሳ ነው ሀሳቡን ነው እንኳን የራሳችንን መምህራን ተጠቀመባቸው ነው እንጂ እነዚህ መምህራን የመናገር አይደለም ቀና ብለን የማየት የለን የኛ እንቆቻችን ናቸው ልኮቻችን ናቸው በ እነሱን ነው ምንኮራባቸው ስለዚህ እነሱን ነው የተጠቀመብን ሌሎች አገልጋዮቻችን የተጠቀመላው አገልጋይን ተጠቀመበት ሀሳቡን ግን መቃወም እንችላለን ቤተ ክርስቲያን ያሳደገችን ፊት አይተን እንድናደላ አይደለም እንኳን መምህራኖቻችንን ሰውየውን ራሱን እዛ ውስጥ የሚያገለግሉ አገልጋዮችን በሙሉ እንዴት ልንጠላ እንችላለን እራሳችን ማን ነው ክርስቶስ አለ ክርስቶስ ደግሞ ምንድን ያለው የአንድ ነፍስ ወደ በምድር ላይ መመለስ በሰማይ መላይክት ዘንድ ደስታ ነው ካለ እኛ እንዴት ነው ምንሰራው አገልግሎታችን ለምድ ነው የጠፋውን ለመመለስ አለ ከበረቱ የወጣውን ለማምጣት ነው እንኳን የመጡትን ልናወጣ ግን ከበረቱ ወጥተው መጥተዋል ብለን እነዚህ ሰዎች እንዳይጠፉ ብለን አስቀምጠን ደግሞ ስርዓት ቤተክርስቲያን ሲፈልስ ሰውን ቀስ እያሉ በህንድ ምን ሆነ አለመሰለ የህንድና የሶሪያ ተሞክሮ ሁልጊዜ ይጠቀሳል ህንድ ኦርቶዶክስ ተዋሮ ይዛ ኦርቶዶክስን ይዛ ለመቀጠሏ ዛሬ እናቶች የህንድ እናቶች ዋጋ ከፍለው ምን አደረጉ ግን ቀስ በቀስ በማስጠጋት በሚመስል መልኩ በሚመስል ኦርቶዶክስ በሚመስል መልኩ ገቡ ከዚያ በኋላስ ህንድ ውስጥ ያለው ኦርቶዶክሳውያንን ቁጥር ወደ ራሳቸው ወደ ራሳቸው የማምጣት አዝማሚያ እንደዛ የመስራት ሄዱና ቁጥራቸው ከ50 ፐርሰንት በላይ እንደሆነ ሲያረጋግጡ ፈነዱ ከዛ ምንድ ጸብ ተፈጠረ ያን ጊዜ ጸቡና ብጥብጡ መዳኘት ያለበት በአለም ፍርድ ቤት ሆነ አለም ፍርድ ቤት ሲሄዱ ስንት ሆኑ ከ50 ፐርሰንት በላይ ሆኑ እነሱ ስለዚህ ምን ይደረግ እኩል ይከፈልና መብት ይሰጣቸው በቃ መብት ማቴሪያሉን እኩል ይካፈሉ የራሳቸውን ሰው ይዘው አብያተ ክርስቲያናትን ቆጥረው ከነ ንብረታቸው ምን አደረጉ ተካፈሉ ሲካፈሉ ስ ሆነ ባለሀብቱን ምጽዋት የሚሰጠውን ደና ደናውን ሰው ይዘው ስለሄዱ ለትክክለኞቹ ኦርቶዶክሳውያን የሚከፈል ደሞዝ ጠፋ የህንድ ኦርቶዶክስ ትክክለኛው ምን ቦን ጀመረ ምን ምናምን ጀመረ ያን ጊዜ የህንድ እናቶች በብልሃት ከ አንድ እያስራታቸውን ሩዛቸውን እያመጡ ቤተክርስቲያን እየሰጡ ሩዙ እየተሸጠ የካህናት ደሞዝ ሞዝ መክፈል ቤተክርስቲያንን ማቋቋም ጀምሮ ዛሬም ድረስ የህንድ ማልንካራ ኦርቶዶክስ ቤተክርስቲያን አለች በእነሱ ብላት እኛ አገርም እየተደረገ ያለው ይሄ ነው ቀስ ማጠጋጋት ከቅዳሴው ዜማና ስርዓት ኦርቶዶክሳዊን መለየት ከኦርቶዶክሳዊ ትክክለኛ ዝማሬ መለየት ምናልባት ወደፊት ልንሰራበት የሚገባው የፕሮቴስታንት አዳራሾች ውስጥ የሚዘመሩ የኦርቶዶክስ ዝማሪዎች የሉ በደንብ እ በግልጽ እያየ ነው ለምንድን ነው የኪነ ጥበብን ፕሮቴስታንቶቹ ማይዘምሩት ለምንድን ነው የሊቀ መዘምራን ይልማን ዝማሬ ማይዘምሩት የድንግል ማርያም ነው ማይዘምሩት የኢየሱስን ራሱ የኪነ ጥበብን አይዘምሩት ለምን አይዘምሩትም የሊቀ መዘምራን የኪነ ጥበብና የነይልማ ይልማ ቴዲ መዝሙር ቅዳሴ ነው ማህሌት ነው ኪዳን ነው ዜማው ከዛ ለሃው ከዛ ነው የወጣው ስለዚህ አይዘምሩትም የአንዳንድ ዘማሪያንን መዝሙር ግን ማምለኪያቸው አርገውታል ወዴት እያስጠጉን ነው ነው ፍሎተ ጽርቅስ እየሰራ ያለው ወዴት እያስጠጋን ነው ይተው ከቤተ ክርስቲያን መቅደስ ለማስወጣት የሚሞክረውን አካሄድ ያቁም ዝማሬው ቅዳሴውን ነው መምሰል ያለበት ኪዳኑን ነው መምሰል ያለበት አሁን የመቤታችን የቅድስት ድንግል ማርያም የለቀቁት አለ ማስታወቂያ ያ መዝሙር የሚዘገን ነው መቤታችን ቅድስት ድንግል ማርያምን ያመነች በጽት በቃ ጌታ ነኛ አሁን ክርስቶስ አምላክ እንደምንቀበለው እንደ አንድ ሴት አድርገው ነው የሚያቀርቧት ይሄ ፍጹም ኖር ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድንግል ማርያም ሰዓሊተ ምህረት አቁራሪተ ማት እመቤታችን ነው የምትባለው መትህተ ፈጣሪ መልእልተ ፍጡራን ከፈጣሪ በታች ከፍጡራን ሁሉ ግን በላይ ከሴቶች መካከል ማንም የሚመስላት የለም የተለየች ነች እቺን ድንግል ማርያምን ግን እነሱ እንደ አንድ ሴት ኦርቶዶክሳዊ ሴት እንደሆነች አልፎ ተርፎም እኮ ቪዲዮ ወጥቷል ከኋላ የተቀረጸ ኢየሱስ አማላጅ ነው የሚል በስራ አስኪያጁ ያ ቪዲዮም አለ አለ ቪዲዮም እዚህ ደረጃ ነው እየተደረዘ ያለው ስለዚህ እኛ እያልን ያለ ነው ከዚህ ሀሳባቸው ይውጡ ኦርቶዶክሳዊ ከሆኑ ታጥቦጃቸውን ፍጹም ኦርቶዶክሳዊ ሆኑ የተቀላቀለ ነገር ፍጹም አያስፈልግም ነው ይሄ ሊገነዘቡ ይገባል የሚገርም ነው የሚገርም ነው ሌላው እንግዲህ በመሀል የነበረው ነገር ነበር ከተቃውሞ በኋላ ምን አይነት ነገሮች ነበሩ ተቃውሞ መጣ ከተቃውሞ በኋላ ዝም ተባለ አሁን ደግሞ ድጋሚ ነበር መሀል ላይ ምን ነበር መሰለ ይሄ ሁሉ ጫጫታ ሲበረታ ከዘማሪያን ከሰባኪያን ራሳቸው ሰዎችን መለመሉ እና እጅግ የምናከብራቸውን ቅድም የጠራቸው ሌሎች ምህራን ፖሊሲ እንዲቀረስ በተለይ አንተ ታቋለ የሚዲያ ፖሊሲ አለ ያን የሚዲያ ፖሊሲ ኦርቶዶክሳዊ አድርጎ በዛ የሚመራበት ፖሊሲ እንዲዋቀር ሰዎች ወሰዱ ለብዙ ጊዜ ያንም ፖሊሲ ሲሰሩ ቆዩ እኔ አንዳንዶቹ ጋር ደውዬ ለማጣላት መክር ያለ ፖሊሲውን በተለይ አንድ ሰው ከሶስቱ መምራን አንዱ እንደነገረኝ በጣም ጫናው በስቶባቸው ሰርተው ሰጥተውታል ፖሊሲውን

ለምን እነሱ የሰሩት ፖሊሲ ምንድን ነው የሚቀርቡ ዝማሪዎች የሚቀርቡ ትምህርቶች የሚቀርቡ ስራዎች ምን መምሰል አለባቸው ጠቅላይ ቤተክነት ሄዶ በቅዱስ ሮስ የሚጸርቅ ከሆነ የሰሩት መምህራን እንቁ የቤተክርስቲያን ልጆቻችን ናቸው ያ ፖሊሲ እሱን ስለማያፈናፍነው ፖሊሲውን እንደገና መደርደሪያ ላይ ያስቀምጠው ትተውታል አንቀበልምበለው ለምን ያ ፖሊሲ የሚጸርቅ ከሆነ ምን ሊሆን ነው እሱ ብዙ ነብሳትን አይወስድም እሱ ምንለው ፍኖተ ጽድቅ የሚባለውን ከማህበሩ አልፎ ደግሞ የምናየው በይዙ እያየን ያለ ነው ነው ስለዚህ ያን ስራ መልቀቅ አይችልም አሁን የምናየውን የሚዘገንኑ ስራዎች ማቅረብ አይችልም ለምን ፖሊሱም ያደርገዋል ያግደዋል ኦርቶዶክስ አይደለም ብሎ ያደርገዋል ሪጀክት ያደርገዋል ስለዚህ በመሀል የነበረው ይሄ ፖሊሲ እንዲሰራ ተደርጎ ነበር ፖሊሲው ከተሰራ በኋላ ግን የመደርደሪያ ማሞቅያ ሊሆነው በድፍረት አሁን መለቀቅ የተጀመረው እነዛ በመሀል የተደረጉ ነገሮችን ጥሶ ትቶ ነው ማለት ነው ልብ ሊባል የሚገባው ቅድም አንተ ማንስተህዋል በጠቅላይ ቤተክነት ይሄድበት ነበር በትክክል ግን ጥራ ሰራት የተፈጠረው ላይ የተፈጠረው ችግር ጠቅላይ ቤተክነት ከባድ አደጋ ስለደረሰባቸው ነብጽ ብን አብራር ቤተክርስቲያንን መከላከል ላይ ያንን ስራ ላይ እና ይህንን ጉዳይ ልትፈርድም አልችልም ምክንያቱም ቤተክርስቲያን ላይ ያንን ያህል አደጋ መጥቶ እዚጋ እንደ ፍኖተ ፅርቅ የሚሰራውን ስራ ለማየት አደለም ሌላ ስራ የመስራት እድል አልነበራቸውም እና ጠቅላይ ክህነትም አሁን ማሳሰብ ይገባል ነገሮች መስመር ሲይዙ አሁን ማሳሰብ መሄድ ይገባል እኔ በኋላ ላይ እንግዲህ እንዴት ነው ምን መደረግ አለበት የሚለው ላይ እናነሳለን ግን በመሀል የነበረው ምንድን ነው አቁሞ መጫን አቁሞ ዩቲዩብ ላይ መጫን አቁሞ እንዳይጭን ተደርጎ ከዛ በኋላ መስተካከል ያለበት ነገር ተስተካክሎ ያ ከተስተካከለ በኋላ ኦርቶዶክሳዊ ሆኖ እንዲለቅ ነበር የተነገረው ያ በመሀል ላይ የነበረው ነገር በሙሉ ፉርሽ አድርጎ አሁን ከሰባት ወር በኋላ የለቀቃቸው እጅግ የሚገርሙ እጅግ የሚሰቀጥጡ የሚዘገኑ ናቸው ይሄን የነበረው እንዲገርም ነው ሚስጥሩ ራሱ አልገባኝም ዘማሪያኑ በኦርቶዶክሳዊ ሚዲያዎች ላይ ሲለቁ ሶስትና አራት መቶ የማይታይላቸው ሰባትና ስምንት ሚሊዮን የገቡ ዝማሪዎች አሉ ተመልካቹ ማንነው ስንል ከኦርቶዶክሱም ውጭው ነው ኮሜንቱን ማየት ምንም በደምብ ኮሜንቱ ኢየሱስ አሁን ገና ተሰበከ ኦርቶዶክስ አሁን ገና ኢየሱስን ገለጠችው ገና ይገለጣል ኢየሱስ ሀሌሉያ እንዲያለ ያለ ኮሜንት የሚያደርግ ኦርቶዶክስ የለም ምክንያቱም ኢየሱስ ፕላትፎርሙ የተመቻቸው ለሆነ ግሩፕ ነው ለሆነ አካል እንግዲህ አባታችን ብፁ አቡነ አብርሃም ዛሬ ላይ እኔ እንጃ አላቅም እንደ አባት ማዘን ካለብን አንደኛው ከምናዝንላቸው በጸሎት የምናስባቸው እሳቸው ጫና የሚገልጹ አይመስለኝም ከዛም በላይ ይመስለኛል እና ሰውነትን ቆሞም የምናይበት ነው አንዳንዴ በጣም የሚገርመኝ ነው አዎ የፖለቲካ ፍላጎት ያለበት አካል የሚያወራው ሌላ ነገር አለ በዛ ልክ አይደለም ኦርቶዶክስ ሆኖ በአምላኩን በደንብ የሚተማመን ፕሮቴስታንት አልያም ሙስሊም ወይም ካቶሊክና ሌላ ስለ ሰውነት ያዝናል ዛሬ ግን ኦርቶዶክስነን ብለው ስሙን ወስደው ፖለቲካ ተጠናውተው የተዋህዱ አባቶችን በዛ ልክ ለማውረድ የሚሞክሩ ሰዎች ምን ያህል እንደወረዱ አላቅ በጣም የበዛ ነገር ላይ ነው ዞሮ ዞሮ ወደ ብፁ አባታችን ስንመጣ ይሄ ጉዳይ እሳቸው ጋር ደረሰ ቀድምም ነካክተው ነበረ መጨረሻ ውጤቱ ምን ሆነ ሌላኛው የቤተክርስቲያን ፈተና ይሄ ስለሆነ ማንሳት ማንቃት ካለብንም ማንሳት ማንቃት ስላለብን ብ ነው መምር ልክ ነው እሳቸው በአጽንኦት ነው የተመለከቱት እኔ ላደንቅ እወዳለሁ በጣም እንዳልከው ጫና ይበዛባቸዋል ስራ ይበዛባቸዋል እንዳልከው በውጭ ያሉ ኦርቶዶክሳዊ መሆኖ ሳይቀር እጅግ በሚገርም መልኩ አባቶችን ክብር ያዋርዱ የሚመስላቸው ሰዎች ብዙ ነገር ያደርጋሉ እሳቸው ብዙ ጫና አለባቸው ይሄ ጫና ሆኖ ግን ጉዳዩን ሲሰሙ ቀጥታ ጥር ያደረጉ ጥሪ ያደረጉ ለሚዲያ አካላት ይህን ጉዳይ ላነሳ ነው ሰዎች ጥሪ ያደረጉ ሄድን ተወያየ በትክክል ሁኔታውን ከተረዱና ከጨበጡ በኋላ በዚህ ጉዳይ ላይ እንደሚሄዱ ቃል ገብተውልን ለዛ የሚሆን የስራ እንቅስቃሴ ማድረግ ላይ እያሉ የጥር አሰራቱ አደጋ ቤተክስ ያለ ፊታቸው ሙሉ ለሙሉ ወደ ወደ ጥር አሰራቱን ወደ መከላከል እንግዲህ እንደምታውቀው እስካአሁን ድረስ የቤተክርስቲያን ፈተና አላቆመም በኦሮሚያ የተነሳው የጠራ ሰራቱ ተቃውሞና ግርግር በዚህ መልኩ ዘጠኝ ኤጲስቆጶታትን በመሾም ሲጠናቀቅ አሁን ደግሞ በሰሜኑ በትግራይ መቶ ሌላ ፈተና መጥቷል ሰሜኑ ላይ እዛውም ቅባትም ሌላ ፈተና ነው ምናፍቁም ብዙ ነገር እያደረገ ነው ተሀድሶውም ብዙ ነገር አሁን ቤተክርስቲያን የድክምች የሚመስላቸው ሁሉ በትራቸውን እያነሱ ነው መስሏቸው ማለት ነው ግን መስሏቸው ስለዚህ ብፁ አባታችን በዚህ አይነት ፈተና ውስጥ ያሉት ይሄ ቤተክርስቲያንን የማቁ ቤተክርስቲያንን የመከላከል እግዚአብሔር በፈቀደላቸው መጠን ይሄን ስራ እየሰሩ ስላለ ፈተናው ላይ ስላላቆመ እዛ ላይ ተወጥረዋል ግን እንዲ እንኳ ነው ተወጥረው ይህን ጉዳይ ወስደን ብናሳስባቸው እንደገና እንደሚያውት እርግጠኛል ስለዚህ የሚጠበቀው ከኛ ነው በብፁ አባታችን ባለፈው የጀምርነው ጉዳይ አለ ጉዳዩ እንዲሆናል አሁን ደግሞ በጣም ማስረጃ የሚሆነ ቅድም ያነሳው ቪዲዮ አፍጥጦ መጥተል ፊትለፊትፊትለፊት በፊት ስንከራከር የነበረው ይህ አካል የአባቶች ንግር ዝቅ ብሎ ስማለሁ የሚል ነው ስራ ስኪያጅ እንግዲህ አሁን ደግሞ ከሀሳብ ወደ ግለሰብ መተና ይህ ስራ አስኪያጅ በግልጽ አይተነዋል ፎቶ ላይ ለሰው እንዳትናገሩ ነው የሚለው ደይ ካሁን በኋላ ንግግር የለም ወዳጅ እንደዚህ ነገር ነገር ሰው እናከብራለን ሲጠፋም ሰው ነው ሲመለስም ሰው ነው ሀሳቡ ነው ምንም የሰውነት አይደለም ከአንደበት የሚወጣው በልብ የተረገዘው ግን ቤተክርስቲያን ላይ ጥፋት የሚያመጣ ነው በዚህ ምንም ዝም ሊባል የሚቻል ህግም ካስፈለገ ህግ ጸሎትም ካስፈለገ ጸሎት ጉልበትም ካስፈለገ ጉልበት ምንም የሚባለው ነገር አለም በቤተክርስቲያን ላይ የመጣ ፈተና በቃ የመኖር ሚስጥር ቤተክርስቲያን ናት ሌላ ነገር የለውም ምክንያቱም ስትመጣ ስመክርስትና ክርስትናን የተቀበልክ ስትሄድ ደግሞ ጸሎትና ፍታቱ ተደርጎልህ የሰማይ ቤቱን የምትወርስበት ሌላኛው ድልድይ ነው ስትኖርም ጥላ ከለላ የሆነች ቤተክርስቲያን ናት ሰው ገፍቶ ሲያርቅህ የምትሄደው ቤተክርስቲያን ነው መንግስት አባሮ ሲያሳድድህ የምትጠለለው ቤተክርስቲያን ላይ ነው ሞልቶ ሲደላና መዳር ስትፈልግ ቤተክርስቲያን ነው ሶስት ጉልቻ መስረተ ልጅን ስታገኝ ቤተክርስቲያን ነው ሁሉ ነገራችን ቤተክርስቲያን ናችን ናት ከቤተክርስቲያን በኋላ ነው ሌላው ነገር የሚመጣው ሁሉም አምላኩ አለኝ ብሎ የሚያስብ በራሱ እምነት ቤተ ናት የእሱ መሰረትና ይሄ መነካት ያለበት አይመስለኝም ወደ መጨረሻ ውስጥ የፍኖተ ጽድቅ ጉዳይ እንጠቅልለውና ምንድነው መደረግ ያለበት እኔ ግራ ገብቶኛል አሁን የቤተክርስቲያን ፈተናዎች የቤተክርስቲያን ሰዎች ናቸው ሌላ የቤተክርስቲያናን ጥንካሬ የሚያውቁ ናቸው ድክመቷን እየፈለጉ ያመጡት ከዚህ ከፍኖተ ጽድቅ ከሚባለው አካል ጋራ የቀኝ እጅ ጋርድም በሌላ መጠቀም አልፈልግም ሌላ ቃል የሚሆኑት ከዚ ከቤተክርስቲያን የወጡ ናቸው በተለይ የክፍለ ከተማ ያሉ አስተዳደሮች የአጥበባ ቤተክርስቲያን ሹማምንቶች ቤተክርስቲያን እየበጠበጡ ነው አንድ እሱን ማስቆም ነው ካልሆነ ደግሞ እነዚህን ሰዎች ማውገዝ ነው ናቸው ከወጡ ቤተክርስቲያን ውስጥ ሆኖ አይበጠብጡንም አባ የሚለውን ከአባ ተተን አንቱ መባባል ጀምረ ለፊት መነጋገር የምንችለው ይመስለኛል ምንድነው መደረግ ያለበት እኔ አሁን ይሄ መጨረሻ አንደኛ ኦርቶዶክሳውያን ሚዲያዎች አሁን እንደዚህ አንተ እንደሰራው ሌላውን ሚዲያ እኛም እንደሰራ ነው ሚዲያዎች ይሄን እውነታ አውጥተው ማጋለጥ አለባቸው ሲያጋልጡ ግን ቤተ ግን በሚጠቅም መልኩ ሌላውንም የሳተም ከሆነ ድጋሚ አሁንም ስች ያለው ብሎ የሚያስብ ከሆነ ያን ሰው ሳያርቅ ከስተቱ በሚመለጸው መንገድ ይሄንን ማጋለጥ ለሚመለከተው አካል ማቅረብ ባለብን መልኩ ተደራጅተን ማቅረብ ነው። ምክንያቱም ቤተክርስቲያን የበላይ አካል አላት ወሳኝ አካል በስሙ የሚንቀሳቀሰውን እኛን ጨምሮ ባለፈው የሚዲያ መዝገባ እንደተደረገ ታውቃለ ስለዚህ እኛን ጨምሮ ልትመራ የምትችለው ቤተክርስቲያን ነች ለምትመራው አካል ይሄን ነገር በተደራጀ መልኩ ፔቲሽንም ካስፈለገ መስጠት አንድ ይሄ አንዱ መንገድ ነው ሁለተኛውና ዋነኛው ደግሞ እኛ አሁን ኦርቶዶክሳውያን ዘንድ ቲክቶከርን በለው መምህርም በለው ጋዜጠኛ በለ እኛ የምንሰራው ሰዎች ህብረት የለንም ክፍተታችን ነው እያስመታን ያለው በህብረት ይሄ ጉዳይ በቅንነት ትላንትና እኛ ስንናገር ቆይ ብለው ሄደው የነበሩ ሰዎች እንጠብቅ ያሉ ሰዎች ዛሬ ገብቷቸው እየተከላከሉ ነው ትላንትና ቆይ ግድ የላችሁ አትክፉ አትፍጠኑ ሲሉ የነበሩ ሰዎች አባቶች ይናገሩ ሲሉ የነበሩ ዛሬ ገብቷቸው ፊትለፊት ወጥተው የፍኖተ ጉዳይ አንገብጋቢ ደረጃ ደርሷል እያሉ ነው ስለዚህ እንዲህ የሚሉ ከሆነ በሆነ ሀይል አማካኝነት ሰብሰብ ብለን ምን እናድርግ በእኛ ዘመን ቤተክርስቲያን በእንዲያነ መንገድ በታሃድሶ ስትጥለቀለቅ ማየት የለብንም ምን እናድርግ በስርዓት ፎርማል በሆነ መንገድ ይህንን ነገር ማድረግ የምንችልበት ሁኔታ ቢፈጠር አባቶቻችን ደግሞ የሚሰሙ አባቶቻችን ጉዳዩን እንደቀላል ባይመለከቱት ምክንያቱም ይሄ ቅድም ያልኩ የህንድን ጉዳይ ነው የሚያመጣው ኦርቶዶክሳውያንን ቀስ እያለ ከቤተክርስቲያን ለዛና ይተባል አውጥቶ ለሌላ ማስረከብ ነው እየሄደ ያለው እየፈነጭ ያለው ማን ነው በፍኖ ተስርቅ አገልግሎት ዩቲብ ቻ ላይ በሚለቀቀው ዘማሪና በሚመጣው ስብከት በነገር ላይ ይሄ ብቻ አይደለም ሰሞኑን በስብከት ተገልጠዋል አንድ የተወገዙ በቤተክርስቲያን በምፍቅና የሚጠረጠሩ አካል ስብከት ሲሰብኩ አይቻቸዋል እዛ ቦታ ላይ እና ስብከቶቻቸው እራሱ ብት የሚሰብኩ ሰዎች ለዛቸውን ብታይ ፕሮቴስታንቲዝም ተሃድሶ ከና አሰግድ ለዛና ከነሱ ስብከት ጋር የሚጣጣ ነው ስለዚህ ይሄንን እያደረጉ ያሉ አካላትም እየተመለከቱ ያለ አባቶቻችን ወደ እርምጃ መሄድ አለባቸው ምክንያቱም ስም ነው እየተገለጡ ያሉት ይሄ ነገር መቆም አለበት ብለው እርምጃ መውሰድ አለባቸው ዋናው እንግ ማድረግ የምንችለው እኛ መምህራኑ የዘማሪያኑ ህብረት የሰባኪያኑ ና የጋዜጠኛው ህብረት ሚዲያ ያለ እንዳሁን እንደ ማህበር ሚዲያ እንደ ሌላም ትልልቅ ሚዲያዎች እንደ ቋንቋ ሚዲያ ሌሎቹም የወርቅ ዘንግ ተሰባስበን ያሉት ሚዲያ ተሰባስበን ምን እናድርግ የሚለውና መፍትሄ የሚመጣበትን መንገድ ለአባቶቻችን ማቅረብ አለበት ይህን የምናደርግ ከሆነ በሚዲያ ከፍተኛ ንቅናቄ የምንፈጥር ከሆነ ኦርቶዶክሳዊን እናነቃለን ያኔኮ የተደረገው እንደዛ ነው ጥቂት ሚዲያዎች ድግ ብለው ሲያነቃቁ እውነት ነው እውነት ነው ይሄ ከቤተክርስቲያን ውጭ ነው ተባለ ሁሉም ሰው አወገዘ ዘማሪ ፋንቱ በዚህ የምትጠቀስነት በግል በጣም ትልቅ ትግል የምታደርግበት እናትና እንዲሁም ደግሞ ቲክቶከሩ ቴዶም እንደዚ አሁን በሚዲያም አለው ዩቲብ እና ዩቲብን ስም ዘንግቼ ነው ሰሙኑን በጣም መንክር ሚዲያ በጣም ትልቅ ስራ እየሰራ ነው ያለውና ዘማሪ ጋር በመሆን በነገራችን ላይ ክብራን ተመልካቾቻችን እኛ ሰው እየገፋን አይደለም ሀሳቦች ነው እየተቃወሙ ያለው መቆም ካለባቸውና ወደ የሚመጡ ካለ ለፍኖ ተጽርቅ እንደውላለን በቀጣዩ ፕሮግራማችን ደውለን ሀሳቦቻቸውን ሁሉ እንሰማለን ስህተት ነው ካሉ ከስተታቸው መታረም የሚችሉበትን እልፍ ጊዜ አሳልፈዋል አሁንም ግን ሜዳው ሰፊ ነውና የምንሰጥበት አጋጣሚ አለ ካልሆነ ለአባቶች ይሰጥ የተባለው ፒቲሽን ሌሎች እርምጃዎች ከመኬሄዳቸው በፊት እኔ ኦርቶዶክስ ነኝ የምትል ኦርቶዶክስ ነኝ የምትይ በሙሉ አንሰብስክራይብ በማድረግ መጀመር ይቻላል አለም ሪፖርት ማድረግ ነው አሁን ግን ሼር እየተደረገ በሌላ በኩል ብዙ ዝማሬው ማህቶት ላይ ከተጫነው በላይ እዛ የሚጫነው በብዛት እየታየ ነው ማህበር ሚዲያ ላይ ከሚጫነው በላይ እዛ የሚጫነው ዝማሬ እልፍ እየሄደ ነው በምክንያት ነው ኦርቶዶክሳን አይተው አይደለም ሰባትና ሚሊዮን የመጣው ሌላውን ቤተ እምነቱ ላይ የማይወክለን የጠላት የጠላት ወዳጄ ነው በሚል እሳቤ ከፍ እያደረጉት ነው ይህንን ልብልን ሊገባል እና እባካችሁ ተመልከቱት ብለን እናስባለን የመጨረሻ ሀሳብ ይሄ ነው በቃ የመጨረሻ ይሄ ነው ለቤተክርስቲያን እንቁ በጋራ ሌላ መፍትሄ ለው ከልብ ነው የምናመሰግነው ክብራን ተመልካቾቻችን ከእኛ ጋር ቆይታን ስላደረጋችሁም ከልብ እናመሰግናለን ይህ ማህበር ሚዲያ ነው ሼር አድርጉት በእርግጠኝነት ታተርፉበት አላቸው እኛ ለንግድ አይደለም ሀሳቦቻችን እንዲደመጡ ስራ ብለን እስከመጣን ድረስ ደግሞ በብዙኑ እንዲደርስ እንፈልጋለን አዎ ከዚህ ባስተጀርባ ደግሞ ከካሜራው ጀርባ ካሜራማኖች የኤዲተር ባለሙያዎች ሌሎች ጋዜጠኞች እና ብዙ ሰዎች አሉ አሁን የተከራየንበትን ቢሮ ጨምሮ የምንከፍላቸው ነገሮች አሉ እሱን ለማግኘት ሼር ሰብስክራይብ መደረግ አለበት ያ ሲሆን ደግሞ ብዙ መረጃዎችን የምንሰጥበት የምናደርስበት የፈውስ አገልግሎቶች እንዲሄድነት አገልግሎቶች የአውደ ምረት የንግስ ሌሎችንም የቤተክርስቲያን ድምፅ የሆኑ ውድ እንቁ ልጆቻችንን መመራን አባቶች እናቶቻችን እንዲሁም ልጆቻችንንም ጨምረን መተን ኦርቶዶክሳዊ ትምህርትን የምናሰጥበት ልዩ መድረካችን ነውና አግዙን ትላንት ትላንት ነው ዛሬም በራሱ ሌላ መንገድ አለው የትላንት አባቶቻችን ያቆዩልንን ታሪክ ዛሬ እምነቷን ጠብቀን ለልጆቻችን ማስተላለፍ አለብን ትላንት በፈተና እንደነበሩ በገድላኖች በገድላቶች በተለያዩ ነገሮች ሲነገርን ነበር ዛሬ ስንክሳርን ለነገ ማጻፍ የምንችለው እኛንን ታሪክን መጠበቅ የምንችለው እኛንን የቤተክርስቲያን የቤተ ክርስቲያን የተቆጡ ያኮረፉ ጥቂት አባቶች ሊኖሩ ይችላሉ በአባትነት ከአባ ገብተው አባት ያልሆኑ ግን እንደ አባት ሆነው የአባትነትን መስዋዕትነት ለመውሰድ የሚጥሩ ቤተ ለማስከበር ደፋ ቀና የሚሉ እልፍ አባቶች አሉ ያውም ነጥረው የወጡ ስለነሱ ስንል ስለ ሰማታትና ጻድቃንም ስንል ቅድስ ተዋህዶ ቤተክርስቲያን ከጎኗ ልንሆን ይገባል ሰላም ለሀገራችን ሰላም ለኢትዮጵያ መልካም ጊዜ